ዛሬ 7 ሰዓት አካባቢ መቀለ መንደር ውስጥ ነው የአየር ጥቃት የተፈጸመው። የልጆች መጫወቻ ተሰብስቦ የሚጫወቱበት የኪንደርጋርተን መጫወቻ ያለበት ቦታ ነው የተደበደበው። እዛ ሲጫወቱ የነበሩ ልጆችና እዛ አካባቢ ሲያልፉ የነበሩ ሲቪሊያንስ ናቸው የተጎዱት። እስካሁን ወደ ሆስፒታላችን እስካሁን ሰዓት የመጡ 8 የተጎዱ፣ 2 ደግሞ ያው እዛው ህይወታቸው አልፎ ለምርመራ የመጡ ጠቅላላ 10 ሰዎች አሉን። ይህ ማለት ግን ገና አሁንም መፈለጉ እየቀጠለ ስለሆነ ተጨማሪ ካገኙ የፈራረሰው ሲነሳ ከተገኘ ሊያመጡ ይችላሉ። ወደ ሌላ ሆስፒታል የሄዱትን አይጨምርም። ይሄ ወደ አይደር የመጡት ብቻ ናቸው። ጠቅላላ 10 8 ቁስለኛ 2 ደግሞ የሞቱ። አዎ የአየር ድብደባ ከኢሳያስ በፊትም በደርግ ጊዜ በተደጋጋሚ ነበር ትግራይ የሚደበደበው። በኢትዮ ኤርትራ ጦርነት እንዳያችሁት እንደምታውቀው ትምህርት ቤት ነው የተደበደበው፣ ብዙ ህጻናት ነው ያለቁት። በዚህ ዓመት ራሱ ከሰኔ 21 በኋላ በተደጋጋሚ የአየር ጥቃት መቀሌ ሲፈጸም ነበር፣ ብዙ ሰዎችም ሙቷል። ጋብ ብሎ ከቆየ በኋላ አሁን ደግሞ ዛሬ ጀምሯል። ዛሬም ጥቃት የፈጸመበት ቦታ ልጆች የሚጫወቱበት የህጻናት ትምህርት ቤት ያለበት ቦታ ነው። ስለዚህ እነዚህ ሰዎች ታርጌት የሚያደርጉ ሁሌ ሲቪል የሚሰበሰቡበት፣ ልጆች የሚጫወቱበት፣ ትምህርት ቤቶች፣ ገበያ፣ እንደዚህ የመሳሰሉ ብዙ ሰው በአንድ ጊዜ ሊጨርሱበት የሚችሉ ቦታ ስለሆነ ህዝቡ ራሱን ከዚህ መጠበቅ አለበት። እንደዚህ አይነት የአየር ጥቃት ሲፈጸም ወደ አስፓልት ሳይሆን ወደ አደጋ ወደ ተፈጸመበት ቦታ መሮጥ ሳይሆን ወደ የቤቱ ገብቶ አደጋው መጠን ይሄ የጦር ወንጀለኝነት ነው። ሲቪሊያን ኤሪያ ምንም አይነት የሚሊተሪ ታርጌት ሳይኖር መጥተህ መደብደብ፣ ህጻናት እናቶች መግደል በዓለም አቀፍ ህግም ወንጀል ነው። ስለዚህ ይህ ወንጀል መሆኑ ተገንዝቦ የዓለም አቀፍ ህብረተሰቡም ተጽዕኖ እንዲያሳድርና እንደዚህ አይነት የአየር ጥቃቶች እንዳይፈጸሙ መከላከል እንዳለበት ነው ጥሪ የማቀርበው።